ሰላም ጤና ይስጥልን የፕሮግራማችን ተከታታዮች ዘወትር በየሳምንቱ በዚህ ሰዓት ወደ እናንተ ብቅ የሚለው ኪያሾ ጀምሯል። ሁላችንም እኮ የወንጌል አገልግሎት ፊልዱስ መግባት የለብንም። አንዳችን ስራ እየሰራ መደገፍ እንችላለን፣ አንዳችን ደግሞ ሚሽነሪ መሆን እንችላለን። ወንድማችን ግርማል ታይቀኔ ጋር ነው እሳቸው። አሁን ብሉ እኔ አፈር ልብላ ማለታቸው ግን ብላ አፈር ብላ አሉት። አንዴ ሊገሏቸው ጎጆ ቤት አድሮ ይመስለኛል የጂሰስ ፊልም ክሮች ጠላ ይሰጣቸው ቦታ ከጮኛህና ከድርጅቱ ምትመርጥበት ሁኔታ ውስጥ ምርጣ ተመጣል። ይገርማል። በዛ ምክንያት ጮኛዬን ብለው ትተይዱ አሉ። አንዳንድ ሰዎች በመጣን መኖርን በጣም እንትን ያረጋሉና ትንሽ ብናፍታታው ጥሩ ይመስለኛል። ምክንያቱም በመጣን መኖር ራሱ ምን ማለት ነው የሚለው ኦልሞስት ከተማ ውስጥ ያሉ ቤተክርስቲያናት በሙሉ ነው ኢንቮልቭ ያደረጉት። ፍርሃትም ነበር ተጽኖም ነበር። የተለያዩ ጽሁፎች ይጻፉ ነበር፣ መንግስት ጋም ነው ክስ ቀርቦ ነበር ምናምን። ግን አሮ ነው በጊዜው የነበረው የመንግስቶችንም እግዚአብሔር ተጠቅሟል።